جذب توكوش مكربيت با كهيدو هاس من تنيا مدبنيا غوباي اغراتشن اتوبيا يتغافت اتشوالي نورو دنت لازبوش فتنا هونو مكتلون يتقوم تياكيوش كمكربيت هابالات تنستوال اندى اگر كاقات تمون يماكرو اكورومي تكتالوتوش عاندو يواغان ريت ويم انفلاشين سيون يايا سادسدس بجت بكتا يواغا كشبتونا عون كالبت بلاي اندابا بسو مناكتا اتشاة كمتوال مبرارا بسرتبت يتوبيا هز بچگاري يتتبسة برهابي يتسكعين የኑሮ ውድነቱ በዝቅተኛ ኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረውን ኑሮውን እንኳን መግፋት ወደማይችልበት ደረጃ ደርሷል። ኢኮኖሚው ያደገ ቢሄድም የኑሮ ውድነቱን መግታት አልተቻለም። በየጊዜው ምክንያታዊ ባልሆነ ዋጋ ጭማሪ በሸቀጦች ላይ በሰዓታት ልዩነት ጣራ በመንካቱ ህዝባችን በእጅጉ ተማሯል። መኖርም አልቻለም። ስለዚህ ይህን የኑሮ ውድነት እንዴት መቆጣጠርና ማሻሻል ይቻላል? ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የዋጋ ንረት የኢኮኖሚው ዘርፍ ከፍተኛ ፈተና መሆኑን ገልጸው ይህም ዓለም አቀፋዊ ችግር መሆኑን አንስተዋል። የዋጋ ንረት ከዚህ ቀደም በኬንያ ያጋጠመው በኢትዮጵያ ያጋጠመው በጅቡቲ ያጋጠመው ተብሎ በሀገር ስፔሲፊክ ነበር የሚነሳው። አሁን የዋጋ ንረት አሜሪካንም ያሰቃያል ቻይናንም ያሰቃያል አውሮፓንም ያሰቃያል አፍሪካንም ያሰቃያል በኢንፍሌሽን የማይሰቃይ ሀገርና ኢንፍሌሽን ቀዳሚ አጀንዳ ያላደረገ አንድ ሀገር ዓለም ላይ የለም። በርግጥ ደረጃው ይለያያል። እንደ ኢኮኖሚክ አቅማቸው እንደ ማምረት አቅማቸው አንዳንዶቹን በቀስታ ወጋርጓቸው የሚያልፍ አንዳንዶቹ በከፍተኛ ጫና ሰብሯቸው የሚያልፍ ቢሆንም ኢንፍሌሽን ያለካው ሀገር ዛሬ የለም። ከዚህ ችግር ውጭ አድርገን ኢትዮጵያን ለናይ አንችልም። የአሜሪካን ዶላር አፕሪሼት ሲያደርግ በብዙ ሀገራት በዶላር ምገበያዩ ሀገራት ከፍተኛ የሆነ የውጭ ምንዛሪ እጥረት አጋጠመ። በዶላር መገበያየት እና የዶላር እጥረት ገበያውን ስለፈተነው ሀገራት በኑሮ ውድነትና ተያያዝ ችግሮች መሰቃየታቸውን ለመገላገያ መፍትሄ አማራጭ አድርገው የሚያነሱት። በዚህ ከተመጡ በኋላ ከነሱ ውስጥ 60 ሀገራት ዛሬ ከፍተኛ የሆነ የዕዳ ጫና አለባቸው። ከ60ዎቹ 20 ሀገራት ዕዳ መክፈላቸው የዴት ክራይሲስ ገብተዋል እና በዚህ ውስጥ የኢትዮጵያ ነገር ማየት አስፈልጋል። በዚህ አመት የኑሮ ውድነቱ 37% ደርሶ የነበረ ቢሆንም በርካታ ስራዎች በመሰራታቸው ምክንያት ወደ 30% መቀነስ መቻሉን ጠቅላይ ሚኒስትሩ ገልጸዋል። በዘንድሮ በጀት አመትም የገንዘብ አቅርቦትን በመቀነስ የዋጋ ንረትን ለመቆጣጠር እንደሚሰራ ገልጸው ከባንክ ውጪ የሚንቀሳቀሱ ገንዘቦችን መቆጣጠርም ሌላኛው ስራ መሆኑን ጠቁመዋል። ኢትዮጵያ ምን ፈተና ገጠማት? ምንስ ያደረገች ነው? እንዴት ተወጣዋለች የሚለው አንደኛው በዘንድሮ በጀት እንደተመለከተው የሞኔታሪ ፖሊሲ ማጥበቅ ነው። እንዳጣጫ የተያዘው የገንዘብ አቅርቦትን መቀነስ ነው። የገጠመንን የዋጋ ንረት ለማረጋጋት የራስዎን አስተዋጽኦ ይኖረዋል። ከባንክ ውጪ የሚንቀሳቀሱ ሀብቶችን መቆጣጠር ሌላው ሰፕላይ ሳይድ ኢንቨስትመንት ነው። በማምረት ለምሳሌ ግብርና አምናን ስቼላቸዋለሁ። አምና ከነበረው ብድር በእጥፍ ጨምሯል ግብርና ላይ። ለምን? ፕሮዳክቲቪቲን ማሳደግ ገበያ ለማረጋጋት እድገት ለማስቀጠል ከፍተኛ ጥቅም ስላለ ሰፕላይ ሳይድ ኢንቨስትመንት በማድረግ በዲማንድ ሳይድ ያለውን በአቅርቦት እና ፍላጎት መካከል ያለውን ልዩነት ለማጥበብ እንጠቀምበታለን ተብሎ ሰፋፊ ስራ ተሰርቷል። ከዚህ ባሻገር እንደተባለው የዋጋ ንረት በከፍተኛ ደረጃ የሚጎዳው ገበያቸው አነስተኛ የሆኑ ሰዎችን የመንግስት ራተኞች ሳይቀሩ ይጎዳሉ። ያንን ችግር ዝቅ ብለን አይተን እንዴት እንፍታ በሚለው ጉዳይ መደጋገፍ ያስፈልጋል። ለምሳሌ ዳቦ ፋብሪካ ቤት ማደስ፣ ምግብ ማጋራት፣ የሰንደይ ማርኬት ማስፋፋት፣ የዕለት ምገባ ማስፋት የሚባለው እነዛን ገበያቸው ያነሱ ሰዎች ትራንስፎርም እንኳን ማድረግ ባንችል የዕለት ጉርስ አቅርበን ማገዝ አለብን ከሚል የሚነሳ በብዙ ሀገራት ኢንፍሌሽን መቋቋም በማይቻልበት ደረጃ ያደገ ሄዷል። የኛም ኢንፍሌሽን በከፍተኛ ጥረት ከ30% እንዳይበልጥ ስራ የተሰራ ቢሆንም ለምሳሌ የምግብ ኢንፍሌሽን 43.9% ደርሶ ነበር። ቀድም ባነሳዋቸው ስራዎች ዘንድሮ 28.5% ማድረስ ተችሏል። አጠቃላይ ኢንፍሌሽን 37% ደርሶ ነበር። ወደ 30 ዝቅ ማድረግ ተችሏል። በቂ ነው ወይ? አይደለም። 30% ኢንፍሌሽን መሸከም የሚችል ዜጋ የለንም። አጠንክረን
قدم بانسواتشو منغلوج بمسرات انفليشنن زك مادرك مچال علب جنات انكرن كالسرام بستقر راهم باللو هنيتا اجتر زيكوچ يگودالو ايه گودات دمو هولاچن مياتقانال ተረባርበን እንዴት ህይወታቸውን እናቅለለው የሚለው ጉዳይ ምክርም ስራም ይፈልጋል። መንግስ በማዳበሪያና በነዳጅ ድጎማ ማድረጉ የኑሮ ድነቱ ከዚህ በላይ የሚፈጠረውን ጫና በተወሰነ መልኩ ማቅለል መቻሉን ዶክተር አቢ ተናግረዋል።